የእምባ ማቆሪያ ቃል በደም ሕዋስ ውስጥ ተቀብሮ ከዘመን ዘመን ተሻግሮ ከአዳም የጀመረው የእምባ ዝናብ ካይን መንታ መንታ ባናት ባናት ሲዘንብ በአብርሃም በይስሐቅ በያዕቆብ በይሁዳ ባፈሰፍ ያቅማዳ ተዝቆ ሲቀዳ በፋሬስ በኤስሮም ባራም በአሚናዳብ የእምባቸው ጅረት ጥምዝምዝ ሲጋልብ በናሶንና ሶልሞን በቦዔዝና ኢዮቤድ ካልቃሽ አባት አልቃሽ ልጅ ሲወለድ በእሰይና በዳዊት በሰለሞን በሮብዓም የማራ ዘር ፍሬው በእምባ ሲለቀም ከአብያ ጀምሮ እስከ ሕዝቅያስ የእምባ ግድብ ሞልቶ ሲፈስ ከምናሴ እስከ ሳዶቅ ትውልድ ቆሳስሎ ሲማቀቅ ከአኪም እስከ ያዕቆብ እምባ ተጠራርጓል በእጀ ጠባብ። ዮሴፍም ቢሆን በዘመኑ ግብፅ ከማርያም ሲያቀኑ ለእምባ አዲስ አይደለም አይኑ። ቅድስቲቱም ድንግል ማርያም ልጇ ከመስቀል ሲጋደም የልቧን ጭምቅ እምባ በእምባዋ ግለት ተለብልባ ማቅ ለብሳ አንብታለች፣ ጠቋቁራ ከስማለች፣ ራሷ ማቅ መስላለች። በፀሐዩ ንዳድ በዝናብ ድርቀቱ በዝናቡ ዝራት በፀሐይ ግርደቱ በልግ ጸደይ መኸር በጋና ክረምቱ እንደ ሙዚቃ ምት ሰው ላይ ጎላ ከሰኑ እያሉባት ነፍስን ተፈራርቀው አድቅቀዋት እንደ ስዕል ሸራ በእጅ እግራቸው ጣት አሻራ ደባብ ሰዋት ተዥጎርጉሯ መልኳ ወይቦ ተቀብራ የለቅሶን ዘር ስትዘራ ለእምባዋ ጥርቅም ግልቢያ ሁለት ጋኖች አሏት መቀበያ አንዱ በቀኝ አንዱ በግራ እምባን ይሞላሉ በየተራ። በመንታ ጋኖቿ አናት ላይ የቧንቧ ብረት መሳይ ከሰው ልጅ ዓይን እየቀዳ እንደ ዝናብ ወቅት አሸንዳ ነጫጩን እምባ በስተቀኝ ጥቁሩ በግራ እንዲገኝ ያኖረዋል ከጋን ገንዳ በግድግዳው ጋርዶ እየቀዳ። በግራ በኩል ያለው የጥቁር እምባ ጋን ስረ ሰባራ ነው አያቁርም እምባን። ወደዚህ የሚፈልሰው የእምባ ጎርፍ ደለል ተሸክሞ በሰፊ እጁ መዳፍ ቋጥኝ አጋግዞ ከጋኑ ቢገባም አምላክ ስላላለ የእምባ ጽዋ አይሞላም። ጽዋ ካልሞላ መልስ የለም። ለአቃሮን ድቤ ሲኮረኮም መድኃኒት እንዲሆን ለነፍስ ሕመም በዋጋ ሲገዛ ያለም ቅመም ለፀሐይ ፊት ሰጥቶ ለመቅደሱ ጀርባ በእምባ ፈንታ ደም ቢነባ መልኩ ጠቅሮ የሰው እምባ ከማይሞላበት ገደላፍ መጨረሻው ሆኖ ስለሚያርፍ በሰረገላው ስውር ስፌት ችጋር ነፍስህን ጠርቋት ብታነባ ባሕር እምባ ካለት መቃብር ነው የምትገባ። ማራንነቱን ቀምሰህ እንድተፋ ካሳለፍኩት ሕይወት ይሆን በጭልፋ። ማቄን ጀቡኜ በወጉ አፌን ከፍቼ እስከ ጥጉ አቅሜን ሙሉ አሟጥጬ የነፍሴን ቃላት ጨልጬ ያየኝ እንዲያዝንልኝ እምባዬን አጥቁሬ ያነባሁኝ። የለቅሶ ድምፄን ቃኝቼ ጆሮ እንዲገባ ገርቼ ኡኡ ስል ስጮ ሳነባ ሰው ልቡስ ዘልቆ እንዲገባ የራሴን ደና አካል በካራ ቧጭሬ ማዘኔ እንዲታወቅ በቀጭኔ ጭሬ አውራ ጎዳና ላይ ብጋደምም ቅሉ ጩኸቴን ቁራዎች ለቃቅመውት በሉ። ከቁራ ያመለጡ ወደ ልብ አፋፍ ሲከንፉ ቁልቁለቷ ዳልጧቸው በግንባራቸው ተደፉ። እዚህ መሃል ታዲያ እኔ መና ቀረው። ምክንያቱንም ሳየው የዓመታት እምባዬ የተንቆረቆረው ሰባራ ጋን ላይ ነው። ከእንግድነቴ መባቻ ከሕፃንነቴ ጀምሮ ላፈሰስኩት እምባ ላሰማሁት ሮሮ የአዳም ዘር ከራሱ ከደሙ ተማክሮ ሊያስቀኝ ሲሞክር ብብቴን ኮርኩሮ የእምባ ምንጭ ያፈልቃል ጭሮ
ሰውነቴን ሞነጫጭሮ አሎን ሲለው ስነፋረቅ ቦጨቅ ያረግና አራፊ ጨርቅ ጣል ያረግልኛል አይኔ እንዲደርቅ። ግና ደግም ያነባለው ከልብ ያለቅሳለው የእምባዬ ምክንያት ሲዝቅብኝ ሳየው። መንስኤው ወዲህ ነው የእምባዬ ፍሰት ወደ ሰባራው ነው። ከእምነት አባቶቼ አንዳቸውም ለበዓሊም አልሰገዱም። የእምባቸው ዘለላ ከዓይናቸው ሽፋሽፍት ተነጥላ ከሰባራ ጋር እንስራ ከጥቁር እምባ ተጣምራ መልስ አልመጣም አልተሰማ ባኦል እሳት የለውማ። እና የጩኸት ጋን በቀኝ ያለው ይሞላና ስደርስ ጊዜው ታግሶ እምባውን ላኖረበት ከሰማያት መልስ ያመጣል ለሕይወት ሰላም ያሳውጃል የአምላክን እጅ ያዘረጋል። ግና በግራ በኩል ያለው የጥቁር እምባ ጋን ስረ ሰባራ ነው አያቆርም እምባን። ስንቴ እምባ ፈሶ ይሆን ስንቴ ፊት ከስሎ ይሆን በግራ በኩል ያለው የጥቁር እምባ ጋን ስረ ሰባራ ነው አያቆርም እምባን የጥቁር እምባ ጋን